በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የመንፈስ ቅዱስ ወቀሳ የሚል ነው። እግዚአብሔርን አጋዥ ብሩክ መንፈሱን ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ያለውን በጸሎት መንፈሱን እናነባለን። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። እጅግ የተፈራኸው እጅግም ጡቅ የሆንከው እጅግም የረቀቅከው ሥጋ ለባሽ የማይወዳደርህ ፍጡር ተመራምሮ የማይደርስብህ ኃያላን በኃይላቸው የማይመክቱህ ጎበዞችም ጉብዝናህን የማይለኩብህ እግዚአብሔር የሁሉ መሰረት የሁሉ ምንጭ አንተ ነህና እናመሰግንሃለን። ጠቢባን ከአንተ የተነሳ ጠቢብ ይሆናሉ። ፈላስፎች ከአንተ የተነሳ ይመረምራሉ። ኃያላን በአንተ ኃያላን ይሆናሉ። ጎበዞችም በአንተ ጉልበት ያገኛሉ። የሁሉም ምንጭ አንተ ነህና እናመሰግንሃለን። ጌታ ሆይ በእጆች ስለደገፍከን፣ በትከሻህ ላይ ስላሳፈርከን ክፉን ቀኖች ሁሉ የምንሻገርብህ አልፈን የምናወራብህ ያስጨነቀንን እንደ ታሪክ የምንተርክብህ አንተ ድል ነሽ ነህና በእውነት እናመሰግንሃለን። እንደ ቸርነትህ ባሪያዎችህን ደግሞ ካለንበት ስፍራ ካለንበት ሁኔታ ደግሞ ነጥቀህ አውጥተህ ይህንን ብሩክ ቃል ለመስማት ስላበቃህን ተመስገን። እንደ ቸርነትህ በደላችንንና ኃጢአታችንን ሁሉ ይቅር እንድትል እምታመነታ ነፍሳችንን በእምነት እንድታሳድራት በፍርሃት የሚናጥ ማንነታችንን ደግሞ በምሰሶህ እንድታጸናው እንለምንሃለን። ጌታ ሆይ በሰጠህን ልክ ባደረግክልን ልክ በሆንክልን ልክ መደሰትን ለባሪያዎችህ አብዛለን። ጌታ ሆይ ሰማያዊ የሆነው ሰላምህ ደግሞ ሕይወታችንን ኑሯችንን ይቆጣጠር። ሁል ጊዜ ተስፋ የምናደርግ ሁል ጊዜም ለሰዎች የመጽናናት ምክንያት የምንሆን አድርገን ቀኑ በስምህ የተከፈተ ይሁን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስን ማሳድርብን በፊትህ በቆምን ጊዜ እንድናስባቸው ያዘዙንን ሁሉ በማይረሳ አይምሮ አቤቱ አስብልን። ሀገራችን ኢትዮጵያን፣ ህዝቧን እንድታስብ በጦርነት ላለው ሰላምን፣ በረሃብ ለሚንገራታው በረከትን፣ በኑሮ ውድነት ለተጨነቀው ደግሞ ያንተን ጸጋ እንድታፈስ እንጠይቀሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። መንፈስ ቅዱስ የክብር አምላክ ነው። ክቡር መለያው ምንድን ነው ካላችሁ፣ ክቡር ያከብራል። ቅዱስ መለያው ምንድን ነው ካላችሁ፣ ቅዱስ ይቀድሳል። መንፈስ ቅዱስ ሁል ጊዜም የሚተጋልን ለእኛ የሚያስብልን ነው። መንፈስ ቅዱስ የውስጣችንን ጥማት የሚያረካ
የዘላለም ጥያቄያችንን የሚመልስ ነው። ቀኑን በጉልበት መኖር አንችልም። በመንፈሱና በኃይሉ ግን ተራራውን መደልደል እንችላለን። ይህ ዓለም አስቀድሞ ሲዋቀር በጉልበታችን እንድናሸንፈው ሆኖ አይደለም፣ በመንፈሱና በኃይሉ እንድናሸንፈው ሆኖ የተዋቀረ ዓለም ነው። ለእግዚአብሔር ከምናስፈልገው በላይ እግዚአብሔር ለእኛ ያስፈልገናል። እግዚአብሔር ለቀናችን፣ እግዚአብሔር ለዘላለማችን ያስፈልገናል። የእግዚአብሔር መንፈስ ቅዱስ አብሮነት በስሜት የምናረጋግጠው ሳይሆን በእምነት የምንቀበለው ነው። መንፈሱ ለዘላለም ከእኛ ጋር እንደሚኖር ቃል ገብቶልናል። ይህ መንፈስ ቅዱስ በጸሎት ስንደክም ከእኛ ጋር ነው። ይህ መንፈስ ቅዱስ ማዕበሉ ሲያናውጠን አይለየንም። ይህ መንፈስ ቅዱስ ሁሉ ትቶን ሲሄድ ከእኛ ጋር የሚቀር ነው። በሌላ ቋንቋ መንፈስ ቅዱስ የበረሃው ጓድ ነው። ማንም በማይገኝበት ስፍራ የሚገኝ ነው። ሰው እንደመሆናችን እንደክማለን፣ መንፈሱ ያበረታናል። ሰው እንደመሆናችን በሚደርሱብን ነገሮች፣ በሚለዩን ወዳጆች፣ በሞት በምናጣቸው ዘመዶች እናዝናለን። መንፈስ ቅዱስ ግን ያጽናናናል። መንፈስ ቅዱስ ኑሯችንን የሚያጣፍጥ ነው። መራራው የሚጣፍጠው በመንፈስ ቅዱስ ነው። የኑሯችን ቅመሙ መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ለስጋችን ሕይወትን ለመንፈሳችን ልምላሜን የሰጠ ነው። እግሮቻችን የሚራመዱትም መንፈሳችን ሕያው የሚሆነው በመንፈስ ቅዱስ ነው። እርሱ ደመ ነፍሳችንን፣ እርሱ ሕያው ነፍሳችንን ደግፎ የያዘ ነው። ቤቶች ሁሉ ስናያቸው ተደግፈው የቆሙ ናቸው። ቤት ሕይወታችን ተደግፎ የቆመው በመንፈስ ቅዱስ ምሰሶ ነው። በዚህ ዓለም ላይ ለመኖር ያለን ድፍረት ምንድን ነው? የቀን የወር ገቢያችን ነው? ርስት ጉልታችን ነው? እንደማይከዱ እርግጠኛ የሆንባቸው ሰዎች ናቸው? የማይናወጡ መንግስታት ናቸው? አይደሉም። በዚህ ዓለም ላይ ለመኖር እርግጠኛ የሚያደርገን የመንፈስ ቅዱስ አብሮነት ነው። እግዚአብሔር መንፈስ ቅዱስ ከኛ ጋር ነው። ንብረት ከኛ ቢሄድ የቀረው ሕያው መንፈስ ቅዱስ ነው። ሰዎች ከኛ ቢርቁ የቀረው አምላክ መንፈስ ቅዱስ ነው። መንፈስ ቅዱስ መጽናኛም ነው። መንፈስ ቅዱስ መጽኛም ነው። የመንፈስ ቅዱስ ወቀሳ እጅግ ያስፈልገናል። ሁልጊዜ ውበት የምንለው ነገር ሁሉ እንከን የሚነሳበት ነው። ተዋብን የምንለው ነገር ሁሉ ውበትን የሚጎዱ ነገሮች ተቆርጠው የሚወድቁበት ነው። አንዳንድ ውበት መቀነስ ነው፣ አንዳንድ ውበት ደግሞ መጨመር ነው። ፀጉር ቤት ሲሄዱ ወንዶቹ ይቀንሳሉ፣ ሴቶቹ ደግሞ ይጨምራሉ። ውበት መጨመር ነው፣ ውበት መቀነስ ነው። መንፈስ ቅዱስ በጎ ነገራችን እንዲጨምር ያደርጋል። መንፈስ ቅዱስ የማይጠቅሙ ነገሮቻችን ደግሞ እንዲወገዱ ያደርጋል። እሱ የነፍሳችን የውበት ሰራተኛው ነው። የሚያስውቡንን አናፍራቸውም። የሚያስውቡንን አንፈራቸውም።
የሚያስቡ ሰዎች የሚያስቡ ቤቶች ላይ የማይገቡ ወገኖች አሉ። የራስ ሰው ቢሆኑም የሚያስበውን ሰው ግን አናፍረውም። መንፈስ ቅዱስ የማናፍረው ሰሪያችን ነው። የሚያስቡንን ሰዎች አለማፈር ብቻ አንፈራቸው። ስለት ይዞ የሚታመን ጸጉር አስተካካይ ብቻ ነው ይባላል። ይኸው እዚህ ጋር እያልን አንገታችንን እያገላበጥን የምንሰጠው ስለት ይዞ ወዳጃችንን አናምነው። የውበት ሰራተኛን አንፈራው። መንፈስ ቅዱስ ሳያስፈራን ወደ ቅዱስ ፍርሃት የሚወስደን ነው። ለእግዚአብሔር ያለን ፍርሃት ቅዱስ ፍርሃት ነው። የፍቅር ስስት የሚወልደው ፍርሃት ነው። ያጠፋኛል፣ ይደመስሰኛል፣ ይጎዳኛል፣ ይተናኮለኛል የሚል አይደለም። አዎ መንፈስ ቅዱስ ሁሉን በውበት የሚሰራ ነው። ለሰማይ ውበት የተጨነቀ ነው እንኳን ለእኛ፣ ለምድር ጌጥ የተጨነቀ ነው እንኳን ለእኛ። አዎ እግዚአብሔር መንፈስ ቅዱስ ይወቅሳል ስንል ይነቅሳል ማለታችን ነው። እንከኖችን ሁሉ ያስወግዳል ማለታችን ነው። ክርስቶስን እስክንመስል ድረስ ያለ መታከት ያስተምረናል ማለታችን ነው። ያለ መሰልቸት ያስተምረናል ማለታችን ነው። በዓለም ላይ ብዙ መምህራን አሉ፣ ሁሉም ግን አያስተምሩንም። አንዳንድ ጊዜ መምህራን እውቀታቸውን ለማሻሻል ስልጠና ይገባሉ። ትምህርታቸውን ከፍ ለማድረግ ኮሌጅ ይገባሉ። እያስተማሩ ይማራሉ። ሁሉንም የሚያስተምር እግዚአብሔር መንፈስ ቅዱስ ነው። ይልቁንም በምድር ላይ ያለ ማንኛውም አስተማሪ በጥቁር ሰሌዳና በብዕር ያስተምረን ይሆናል። በነጭ ሰሌዳና በቀለም ያስተምረን ይሆናል። በሕይወቱ ውስጥ እያሳለፈ ግን ማስተማር አይችልም። በሕይወቱ ውስጥ እያሳለፈ የሚያስተምረን እግዚአብሔር መንፈስ ቅዱስ ብቻ ነው። የሁል ጊዜ መምህራችን ነው። ያለማቋረጥ ነው የሚያስተምረን። እምናየውን ነገር ሁሉ ለትምህርታችን ያደርገዋል እግዚአብሔር መንፈስ ቅዱስ። የመንፈስ ቅዱስ ወቀሳ ከሰማነው መዳኛችን ነው። እግዚአብሔር ስንሰማው ጸጋን ያበዛል። እሺ ብትሉ እኮ ነው የሚለው፣ ብትታዘዙም። መንፈስ ቅዱስ እዛ የሕይወት ጥልቀት ውስጥ የሚታየኝ አረም አለ ልንቀለው ይለናል። አስፈቅዶ ያድነናል። አዎ የመንፈስ ቅዱስ ወቀሳ ሁል ጊዜ በመሰራት ላይ መሆናችንን የሚገልጥ ነው። ሰውየው ማን ፈጠረ ቢሉት እግዚአብሔር አለ። ቀጥሎ ምን አለ? ግን ገና አላለኩኝም አለ ይባላል። አዎ እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። የመንፈስ ቅዱስ ወቀሳ ምንድን ነው የሚገልጽልን? የመንፈስ ቅዱስ ወቀሳ የሚገልጽልን ነገር የመጀመሪያው የአብሮነቱ ምልክት ነው። በዚህ ዓለም ላይ ሕመም ያለው በሽታ ያላቸው ወገኖች አሉ። ሕመም የሌለው በሽታ ያላቸው ወገኖች ደግሞ አሉ። የሥጋ ደዌ በሽተኞችን ብናስታውስ ምንም አይነት ሕመም የላቸው። ምክንያቱም ሕመም እንዲሰማቸው የሚያደርገው ተፈጥሮ ባክኗል፣ ተጎድቷል። ስለዚህም ለሚደርስባቸው አደጋ ምላሽ አይሰጡም። ሽንኩርት እየከተፉ ከሆነ ካላዩ እጃቸውንም ሊቀላቅሉት ይችላሉ። ሁል ጊዜ የሚያረጋግጡት በሕመም ስሜት አይደለም፣ በዓይናቸው ነው። እነዚህን በሽተኞች የሚረዱት እርዳታ ወደ ሕመም እንዲመጡ ነው። ስለዚህም አንደኛው ወገን ሕመሙ እንዲታገስለት፣ ሌላኛው ወገን ደግሞ ወደ ሕመም ስሜት እንዲመጣ እርዳታ ይደረግላቸዋል።
መንፈስ ቅዱስ ከእኛ ጋራ እንዳለ ምልክቱ የህመም ስሜት አለን። ስንሳሳት ያመናል። ሰውን ስናስቀይም ያመናል። ውለታን ስንገፋ ያመናል። ትላንትን ስንረሳ ያመናል። መንፈስ ቅዱስ ሕያውነትንም ያላብስ ነው። የሕያውነት መገለጫ አንዱ የህመም ስሜት ነው። ሰዎች ሰዎችን እያስለቀሱ፣ ሰዎች ሰዎችን እየጎዱ ምንም የማይሰማቸው ከሆነ መንፈስ ቅዱስ ከእነርሱ ተለይቷል። መንፈስ ቅዱስ ከእኛ ጋራ እንዳለ ምልክቱ የህመም ስሜት ነው። እናዝናለን፣ ለወደቀ እናዝናለን፣ ለተራበ እናዝናለን፣ ተቸገርኩ ለሚል ድምፅ ምላሽ እንሰጣለን። አዎ፣ የመንፈስ ቅዱስ ወቀሳ የአብሮነቱ ምልክት ነው። አንዳንድ ሰዎች ስለ እናታቸው ስለ አባታቸው ያለማቋረጥ የሚያዝኑት ዛሬ የሚገስጸኝ ሰው አጣሁ ብለው እንጂ እምበላው አጣሁ ብለው አይደለም። ማነው ትክክል አይደለሽም የሚለኝ? ማነው ተሳስተሃል የሚለኝ? ያለንበትን አድራሻ የሚያሳውቁን ወዳጆቻችን ብቻ ናቸው። ማንም የማይነግረንን እንከናችንን የሚነግሩን እነሱ ብቻ ናቸው። ቆሽሸን ብንወጣ መንገደኛ ሁሉ ቆሽሸሃል አይለንም። የእኛ የሆነው ቆሽሸሃል ማለት ብቻ አይደለም፣ ሊያጸዳልን እጁን ይዘረጋል። በሀገራችን ልጆቹ አብረው ሲያድጉ፣ ወጣቶቹ አብረው ሲያድጉ አንደኛው በአንዱ ፊት ላይ ቆሻሻ ሲያይ እንትፍ ብሎ ምንድን ነው ናስቲ ብሎ ያጸዳለት ነበረ። መንገር ብቻ አይደለም የማጽዳትም ኃላፊነት አለብኝ ብሎ ያስብ ነበረ። አንዱ ስለ አንዱ ይቆጨው ነበረ። ዛሬ ስለ ነቁጥ ቆሻሻ አይደለም፣ አንዱ ስለ አንዱ ሕይወት እየጨነቀው አይደለም። አንዳችን በአንዳችን ፊት ዋጋ ነበረን። የመንፈስ ቅዱስ ወቀሳ ማለት በእግዚአብሔር ዘንድ ያለን ዋጋ ማሳያ ነው። አንዳንዶች ምንም ቢያደርጉ አይደንቀንም። አንዳንዶች ትንሽ ድንቅፍ ሲሉ እንታመማለን፣ እንወቅሳቸዋለን። ለእነርሱ ያለን ክብር ምልክት ነው። የመንፈስ ቅዱስ ወቀሳ የአብሮነቱ ምልክት ነው። ክፉ ሰርተን እንቅልፍ ካጣን እግዚአብሔር ይመስገን፣ ክፉ ነገር ወደ ሰውነታችን ሲገባ ሰውነታችን ምላሽ የሚሰጥ ከሆነ ባላቅም ነን፣ የሚስማማው ከሆነ ግን ሟቾች ነን። መንፈስ ቅዱስ ክፉ እንዳይስማማን ከኛ ጋር ይኖራል። ይሄ የአብሮነቱ ምልክት ነው። መንፈስ ቅዱስ ሲወቅሰን መጨነቅ የለብንም። መንፈስ ቅዱስ ሲወቅሰን መመለስ ነው ያለብን። መንፈስ ቅዱስ ሲወቅሰን ቆይ ለነገ ማለት የለብንም። ዛሬ መታዘዝ ነው ያለብን። ያለ ስህተታቸው ልጆቻችንን ካሳዘንን መንፈስ ቅዱስ ይወቅሰናል። ትንሽ ሰውን ያሳዘንከው ብሎ አያልፈንም። እሱ ሁሉን በኩል የሚያይ ነው። ትዳራችንን ካሳዘንን መንፈስ ቅዱስ ይወቅሰናል። ጎረቤቶቻችንን፣ ወዳጆቻችንን ካሳዘንን መንፈስ ቅዱስ ይወቅሰናል። ለመንፈስ ቅዱስ ወቀሳ ወዲያው ምላሽ መስጠት አለብን። ምክንያቱም እኛን እዚህ ጋር ሲወቅሰን ያኛውን ደግሞ እዛ ጋር ይፈውሰዋል። በአንተ ምክንያት፣ በአንቺ ምክንያት የገሌ የገሊት ቀናቸው አይበላሽ እያለን ነው። በሌሎች አእምሮ ውስጥ በመልካም ብቻ እንድንታሰብ መንፈስ ቅዱስ ይወቅሰናል። ዛሬ
ሰዎች ሰዎችን ገፍቶ መሄድ እንደ ቀላል ያዩት ነው ያሉት። እያንዳንዱ ቀን የትላንትናው ዘር አጨዳ ነው፣ ለነገ አጨዳ ደግሞ ዘር መዝሪያ ነው። እያንዳንዱ ቀን እናጭድበታለን፣ የትላንቱን እንዘራበታለን ለነገ። ሰዎችን ስንገፋ እንገፋለን። ሰዎችን ረግጠን ስንሄድ ረግጠው የሚጥሉን ይነሳሉ። ያውም ከሩቅ አይደለም፣ የኔ ከምንላቸው ከቤተሰቦቻችን። የመንፈስ ቅዱስ ወቀሳ የአብሮነቱ ምልክት ነው። እግዚአብሔር ከኛ ጋር ነው። አማኑኤል እግዚአብሔር ከኛ ጋር ተብሏል። እግዚአብሔር ከኛ ጋር የሆነው ደግሞ በረድኤት በተአምራት በጸጋ ብቻ አይደለም። ስጋችንን ነስቶ ነፍሳችንን ተዋህዶ ከኛ ጋር ተዛምዶ እግዚአብሔር ከኛ ጋር ሆኗል። እኛ የእግዚአብሔር ዘመዶች ነን። እግዚአብሔር ለእኛ የስጋ ዘመዳችን ነው። የክርስቶስ የጌታችን ተዋህዶ ዘለዓለማዊ ነው ስንል በእኛና በእግዚአብሔር መካከል ያለው ኅብረትም ዘለዓለማዊ ነው እያልን ነው። በሰውና በእግዚአብሔር መካከል ያለው የኅብረቱ መጠበቂያ ተዋህዶ ነው። አዎ እግዚአብሔር ከእኛ ጋር ነው። ሰዎች ከእኛ ጋር ላይሆኑ ይችላሉ። አንዳንዴም ልባችን ሊከዳን ይችላል። ሁኔታዎች ሁሉ ለሰው ቅርብ ናቸው፣ ለእኛ በጣም ሩቅ ሊሆኑ ይችላሉ። እግዚአብሔር ግን ከእኛ ጋር ነው። ሁለተኛ የመንፈስ ቅዱስ ወቀሳ ተስፋ እንዳለን የሚያበስር ነው። ተስፋ እንዳለን የሚያበስር ነው። መንፈስ ቅዱስ ሲወቅሰን ተስፋ አለን ማለት ነው። የመለወጥ እድል አለን ማለት ነው። ቀናችን አላለቀም ማለት ነው። ዘመናችን አልጨለመም ማለት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ሲባል አለቀለት አበቃለት ማለት አይደለም። የሰው ልጆች ሆይ ተስፋ አላችሁ ማለት ነው። የመመለስ ቀን አላችሁ፣ የመካስ ቀን አላችሁ፣ የመታረቅ ቀን አላችሁ፣ የመዳን ቀን አላችሁ ማለት ነው። በምድር ላይ እንደ ንስሐ ሰውን ሰው የሚያደርገው ምንም ነገር የለም። ከአዳም ጀምሮ የማንወድቅ ሰዎች አልሆንም፣ በንስሐ ግን የምንነሳ ሰዎች ሆነናል። ሰውን ሰው ያደረገው ንስሐ ነው። መንፈስ ቅዱስ የሚወቅሰን ራሳችንን አይተን እንድንጨነቅ አይደለም፣ ንስሐ እንድንገባ ነው። አንድ ሰው ቆሻሻ አለብህ ስትሉት ቆሻሻ አለብኝ ብሎ የሚጨነቅ አይደለም፣ የሚጸዳ የሚታጠብ ነው። የመንፈስ ቅዱስ ወቀሳ ለእረፍት ነው። የመንፈስ ቅዱስ ወቀሳ ፈውስ ያለው ህመም ነው። አዎ ተስፋ አለን። እያንዳንዱ ቀን ሲጨመርልን እግዚአብሔር በእኛ ተስፋ አለመቁረጡን እናረጋግጣለን። እግዚአብሔር ተስፋ ቢቆርጥብን ኖሮ ትውልድ አይቀጥልም ነበረ፣ ሌሊቱ አይነጋልንም ነበረ። እያንዳንዱ ቀን ሲጨመርልን እግዚአብሔር በእኛ ተስፋ አለመቁረጡን እናረጋግጣለን። እግዚአብሔር በእኛ ላይ ተስፋ አለው። ቤተሰቦቻችን በእኛ ላይ ካላቸው ተስፋ ይልቅ፣ እኛ በእኛ ላይ ካለን ተስፋ ይልቅ እግዚአብሔር በእኛ ላይ ያለው ተስፋ ይበልጣል። ወገኖቼ ተስፋ አለን። በማይድን ሕመም ውስጥ ነው ያላችሁት ብትባሉም ተስፋ አላችሁ። ሰው ነው አልችልም ያለው፣ እግዚአብሔር አልችልም አላለም። እድሜ ልክ ተፈርዶባችሁ ወህኒ ወድቃችሁ ቢሆን ተስፋ አላችሁ። የሞት ፍርደኞች ብትሆኑ ተስፋ አላችሁ። በመድኃኔዓለም ፊት እንኳን እስር ቤት
መቃብርን በራለው እሱ ከፍቶ ያወጣል። ተስፋ አለን። ነገሮች ሁሉ ጭልምልም ብለው የሚታዩ ይመስላሉ። ሁሉ ነገር ያበቃ ይመስለን ይሆናል፣ ግን ተስፋ አለ። ተስፋችን ሪዮት ዓለም አይደለም። ተስፋችን የሚመሩን መሪዎች አይደሉም። ተስፋችን አገሪቱ የምትከተለው ፖሊሲ አይደለም። ተስፋችን የዘላለም አምላክ እግዚአብሔር ነው። ተስፋ አምላካዊ መሰረት ይፈልጋል። ተስፋ የፍጡር መሰረት ላይ መገንባት አይችልም። ተስፋችን አምላክ ነው፣ የዘላለም ጌታ ነው። አዎ ተስፋ አለን ወገኖቼ። ልትተውት ፈልጋችሁ መጣል ያቃታችሁ ኃጢአት አለ፣ ተስፋ አላችሁ። ነገ ሌላ ቀን ነው ወገኖቼ። ዛሬ የጨበጥነው ትላንትና አንደርስበትም ብለን ተስፋ የቆረጥንበትን ነው። እግዚአብሔር ተስፋ የቆረጥንበትን በማውረስ የታመነ አምላክ ነው። ተስፋ የቆረጥንበትን ጉዞ ካልጀመራችሁ ሁሉም ነገር ሩቅ ነው። ጉዞ ስትጀምሩ ግን ሁሉም ነገር ቅርብ ነው። የመንፈስ ቅዱስ ወቀሳ ተስፋ እንዳለን የሚያበስር ነው። ወደ ቤተ ክርስቲያን ስትመጡ ለመወቀስ ኑ። ወደ ቤተ ክርስቲያን ስትመጡ በቃሉ ለመገሰጽ ኑ። ዓለም ከምታባብላችሁ እግዚአብሔር ቢገስጻችሁ ይሻላል። ዓለም የምታባብላችሁ በሬን እንደሚያሰቡት ነው። በሬን ያሰቡታል፣ ይቀልቡታል፣ ይንከባከቡታል። ለምን? ለማረድ። ዓለም አስብታ የምታርድ ናት። እግዚአብሔር ግን እየገሰጸ የሚያድን አምላክ ነው። አዎ ተስፋ እንዳለን የሚያበስር ነው የመንፈስ ቅዱስ ወቀሳ። ሶስተኛ፣ ያልተተውን መሆናችንን የሚገልጥ ነው። ያልተተውን መሆናችንን የሚገልጥ ነው። አንዳንድ ሰዎች መክረን መክረን መክረናቸው በመጨረሻ ዝም እንላቸዋለን። ምንም ሲያደርጉ ብንውል ዝም ነው የምንለው። ምንም ነገር ሲፈጽሙ ብናይ አይደንቀንም፣ አይገደንም። ተስፋ ቆርጠንባቸዋል፣ ትተናቸዋል። መንፈስ ቅዱስ ዛሬም ለእኛ ቃል ካላለቀበት አልተወንም ማለት ነው። አለመተውን የሚያሳይ ነው። የእግዚአብሔርን ቃል ስትሰሙ እግዚአብሔር ሲገስጻችሁ ለካ እግዚአብሔር እኔን አልተወኝም የምትሉበት ነው። ተቆጥቶም ፍቅሩን የሚገልጽ እግዚአብሔር ብቻ ነው። አራተኛ፣ የሚቆጭልን እንዳለ የሚያረጋግጥ ነው። የሚቆጭልን ለምን እንዲህ አደረገ፣ ለምን እንደዚህ ሆነች ብሎ የሚቆጭልን የሚቆረቆርልን እንዳለን አመልካች ነው የመንፈስ ቅዱስ ወቀሳ። ሁልጊዜ እንደምናስበው የሚቆጩ ዘመዶች ናቸው። የዘመድ ባህሪ ታውቃላችሁ መቼም፣ በጣም ለብቻው የሚጠና ነው። እሱ ደግሞ የዘመድ ባህሪ እነርሱ ሲያደቋችሁ ምንም ችግር የለባቸውም፣ ሌላው ነካ ሲያደርጋችሁ ግን ይነሳሉ። የእነሱ ችግር የለውም ናዳ ቢያወርድባችሁ፣ ሌላው ሰው ግን ስማችሁን አቀዝቅዞ ሲጠራው እንኳ አለን ብሎ ይነሳሉ። የሚቆጭ ዘመድ ነው። ስድቡ ስድቤ ነው፣ ውርደቱ ውርደቴ ነው፣ ውድቀቱ የእኔም ውድቀት ነው ብሎ ዘመድ ይቆጭላችኋል። መንፈስ ቅዱስ የሚቆጭ ነው። የእግዚአብሔርን ስም እንዳታሰድቡ አይደል የሚለው? በእኛ ኑሮ እግዚአብሔር ሰው ለምን ይሰደባል? እግዚአብሔር ኑሯችንን ኑሮዬ ስላለው ነው፣ ስለሚቆጭልን ነው። በእውነት የሚቆጭላችሁ አያሳጣችሁ። አምስተኛ፣ የብቻ አስተማሪ እንዳለን የሚያረጋግጥ ነው።
በአደባባይ ቆመው የሚያስተምሩን መምህራን አሉ። እነሱንም የሰጠን እግዚአብሔር መንፈስ ቅዱስ ነው። ራሱ መንፈስ ቅዱስ ደግሞ ያለ ድምፅ በልባችን ውስጥ ሆኖ ያስተምረናል። የአደባባይ መምህራንን አልሰማም ልንል እንችላለን። በልባችን የሚናገረውን መምህር እግዚአብሔር መንፈስ ቅዱስን ግን አልሰማም ማለት አንችልም። እሱ ለእያንዳንዳችን መምህር ነው። ሰባኪው በአደባባይ ሲናገር በልባችን ሆኖ ይሄ ትምህርት ያንተ ነው፣ ይሄ ተግሳጽ ያንተ ነው፣ ይሄ መጽናናት ያንተ ነው ብሎ ሀብታችን የሚያደርግልን እግዚአብሔር መንፈስ ቅዱስ ነው። እሱ በልባችን ካልሰማልን ቃለ እግዚአብሔርን መያዝ አንችልም። በውስጣችን ሆኖ የሚሰማልን ቃሉን ርስት አድርጎ የሚይዝልን እግዚአብሔር መንፈስ ቅዱስ ነው። አንዳንድ ስናስተምር በቤተ ክርስቲያን ባልና ሚስት ይመጣሉ። አንቺ ማስታወሻ ያዥልኝ ብሎ ቁጭ ይላል። የእሱ ድርሻ መስማት ነው፣ እሷ ማስታወሻ ትይዝለታለች ሚስቲቱ። በልባችን ማስታወሻ የሚይዝልን ይሄ ያንተ ቀሪ ገንዘብህ ነው፣ ይሄ ያንተ የመንገድ ስንቅህ ነው፣ ይሄ ያንተ መፈወሻ መድኃኒትህ ነው ብሎ ከምንሰማው ቃለ እግዚአብሔር ለእኛ ርስት ያስቀርልናል። እግዚአብሔር መንፈስ ቅዱስ ያለ ድምፅ ያስተምራል፣ በድምፅ ያስተምራል። ስድስተኛ የሚያሳይና የሚያጸዳ ወዳጅ እንዳለን ምስክር ነው። የሚያሳይና የሚያጸዳ ወዳጅ እንዳለን ምስክር ነው። የመንፈስ ቅዱስ ወቀሳ እግዚአብሔር አስቀድሞ እንከኑን ያሳያል። አዎ እንከኔ ነው ስንል በአንተ ጉልበት ልታጸዳው አትችልም፣ እኔ አነጽሃለሁ ይላል። የሚያሳይም የሚያጸዳም ነው። ይሄ የወዳጅነቱ ልክ ነው። በዚህ በዘመናዊው ዓለም ላይ ስንሰማ የመገናኛ ብዙሃን የሕዝብም የመንግስትም ምንድናቸው ይባላል? አይናቸው ይባላል፣ ግን አያጸዱ። ያሳያሉ፣ እንከኑን አደባባይ ያወጡታል፣ ግን አያጸዱም። መንፈስ ቅዱስ የሚያሳይም የሚያስተካክልም ነው። ልካችንን የነገሩን ብዙ ሰዎች አሉ፣ ልክ ግን አላደረጉንም። ወደ ልከኛነት የሚመልሰን ልኩን ነግሮ ልክ የሚያደርገው እግዚአብሔር መንፈስ ቅዱስ ነው። ሰባተኛ የትላንቱን መልካም ነገራችንን የማይረሳ ነው። ወይም የትላንቱን መልካም ነገራችንን የማይረሳ አራሚ ነው። ብዙ ጊዜ ምክር የማንቀበለው ለምንድን ነው? ተግሳጽ የማንቀበለው ለምንድን ነው? ሰዎች ከዚህ በፊት ምንም መልካም አድርገን እንደማናውቅ አድርገው፣ ምንም መልካም ነገር ፈጽመን እንደማናውቅ አድርገው በዜሮ አባዝተው ነው የሚጀምሩን። ስለዚህ ምክርን አንቀበልም፣ ተግሳጽን እምቢ እንላለን። መንፈስ ቅዱስ ግን የትላንቱን የአንድ ቀን አገልግሎታችሁን አይረሳም። ለሱ የነበራችሁን የአንድ ቀን ፍቅርም አይረሳም። የልጅነታችሁን ትጋት አይረሳም። እግዚአብሔር እሱን ወዳችሁ ዓለምን የናቃችሁበትን ቀን እግዚአብሔር አይረሳም። የትላንቱን መልካም ነገራችንን የማይረሳ አራሚ ነው። ራእይ ዮሐንስ ምዕራፍ 2 ቁጥር ምዕራፍ 3ን ስታይ ሁለቱን ምዕራፎች ሰባቱ አብያተ ክርስቲያናት ሲመከሩ እናያለን። ካላቸው መልካም ነገር ነው የሚጀምረው። ይሄ አለህ ነው የሚለው፣ ቀጥሎ ይሄ ጎሎሃል ነው የሚለው። ካለን ነገር የሚጀምር ነው። ስትመካከሩ፣ ስትወቃቀሱ ካለው ነገር ጀምሩ። ካለው ነገር ተነስታችሁ ወደ ሌለው ነገር ስትሄዱ ትግባባላችሁ። አለበዚያ ከሌለው ነገር ስትጀምሩ፣ አይ በዜሮ እየተባዛው ነው፣ ህልውና እየተደመሰሰ ነው ብሎ ያ ሰው አይቀበላችሁም። የመንፈስ ቅዱስ ወቀሳ የትላንቱን መልካም ነገራችንን የማይረሳ እርማት ነው። መንፈስ ቅዱስ የሚወቅሰን አንደኛ አንገት ስናጣ ነው። መቼ ነው መንፈስ ቅዱስ የሚወቅሰን?
ሲነገር እንደምንሰማው አንገት የተፈጠረው ጭንቅላትን ለመሸከም ብቻ አይደለም፣ ዞሮ ለማየትም ነው። መንፈስ ቅዱስ መቼ ነው የሚወቅሰን? የመጀመሪያው አንገት ስናጣ ነው። ዞር ብለን የእግዚአብሔርን ውለታ የሰዎችን ውለታ ማየት ሲሳነን መንፈስ ቅዱስ ይወቅሰናል። በእግዚአብሔር ቤት ውስጥ ብዙ ሰዎች ተቸግረው ጸልዩልን ይላሉ። ሲጸለይላቸው የጸሎታቸውን መልስ ይዘው ከእግዚአብሔር ፊት ይጠፋሉ። ችግሩ አይፈታ ብለን እንጸልይ፣ እንደ ተቋጠሩ ይኑሩ ብለን እንጸልይ፣ እንደ ጎበጡ ይኑሩ ብለን እንጸልይ። በእውነት የእኛን ሰው ስናየው ቃለ እግዚአብሔር ከሚያርመው ችግር የሚያርመው ሰው ነው የሚበዛው። ችግር ባይኖር ኖሮ እግዚአብሔር ቤት ውስጥ አንድ ሰው ላይ ይገኝ ይችላል። እኛ ከመንፈስ ቅዱስ እንጂ ከችግር እንድንማር አልተፈጠርንም። ከእግዚአብሔር የተቀበልነውን ነገር ከእግዚአብሔር ጋር ለምን አንበለውም? የእግዚአብሔርን በረከት ነጥቀው የሚሮጡ ብዙዎች ናቸው። መንፈስ ቅዱስ የዚያን ጊዜ ይወቅሳል። የመጣህበትን አትርሳ። የትላንት የጨለማ ዘመንን አትርሳ። የጎበጥክበትን ዘመን አትርሳ። ለመኖር አቅም ያጣህበትን ቀን አትርሳ። ገመድ በጥሰ እዚህ እንደደረስክ አትርሳ ይላል መንፈስ ቅዱስ። የሰዎችንም ውለታ ስንረሳ ትላንት መልካም ያደረጉልንን በብርሃን የመሩንን በወደቅንበት ስፍራ እጃቸውን የዘረጉልን እነሱን ስንረሳ መንፈስ ቅዱስ ይወቅሳል። በልባችን ውስጥ በመልካም የተጻፉ ብዙ ሰዎች አሉ። ትላንትና ለእኛ መልካም ያደረጉ ባለውለታዎቻችን ብዙ አሉ። ለምንድን ነው የማንጠይቃቸው? አዲስ ወዳጆቻችን የቆዩትን ለምንድን ነው የሚያስረሱን? ሕይወት ማለት ወገኖች እንደ ተቀደደ ስልቻ ከላይ እየሞላን ከስር የምናፈስበት አይደለም። ወዳጅ ይጨመራል እንጂ አይቀነስም። ዛሬ በልጅነታችሁ በጣም ይወዷችሁ የነበሩትን ሰዎች ፈልጉ። እቺ ቀን የእናንተ እድል ናት። ቆይ ነገ የምትሉ ከሆነ እናንተ ላትኖሩ እነሱም ላይኖሩ ይችላሉ። ሰው ማለት ደርሼ እስክመጣ የምትሉት አይደለም፣ ከቦታው የሚታጣ ነው። ስትማሩ አንድ ደብተር የገዙላችሁ አይረሱም፣ አይረሱም ወገኖቼ። ልጄን ትመስለኛለች የሚሉ አሉ። በልጅነታችን ልጄን ይመስለኛል እያሉ እንዲሁ በነፃ የሚወዱን አይረሱም። ታስረን የጠየቁን አይረሱም። ተርበን ያበሉን አይረሱም። ታመን የጎበኙን አይረሱም። መንፈስ ቅዱስ የሚወቅሰን አንገት ስናጣ ነው። አንገት ስናጣ ነው። በወዳጆቻችን ቤት በጓሮ ስናልፍ እንዳያዩን እያልን ያን ጊዜ መንፈስ ቅዱስ ይወቅሰናል። አንገት ስናጣ መንፈስ ቅዱስ ይወቅሰን። ይሄ ትውልድ የወላጆቹንም የወዳጆቹንም ውለታ የሚያስብ አይደለም። በአብዛኛው ውለታ በላ ትውልድ ነው። ሁሉም ነገር የሆነለት ስለሚገባው እንደሆነ የሚያስብ ነው። ስለሚገባን የወደዱን የሉም። እግዚአብሔር ውደዷቸው ስላለ ብቻ ነው። የሚወዱንም ስጦታዎቻችን ናቸው። አንገት ስናጣ መንፈስ ቅዱስ ይወቅሳል። ለእግዚአብሔር ተስለን እንኳ መክፈል አንችልም፣ እንረሳለን። የጸለይንበትን ነገር እንኳ ሲሟላ ተመስገን ጌታ አንልም። ብዙም ጸሎት አለን፣ ጥቂት ምስጋና የለንም። መንፈስ ቅዱስ ይወቅሳል ይወቅሳል። ፊደል ያስጠኑንን እነዚያን አባቶች የእግዚአብሔርን ቃል ያስተማሩንን
ማሰብ አለብን ወገኖቼ። ሁለተኛ መንፈስ ቅዱስ የሚወቅሰን ምስጋና ቢስ እንሆን ነው። ምስጋና ቢስ እንሆን ነው። ለጀም ባገራችን ብልት እናደርግና ምግብ እንብያለኝ ማለት ደስ ይለናል። ተኝተን ነው ምናድረው አልተኛሁም ማለት በጣም ነው ደስ የሚለን። ግን ሲተኮስ አልሰማሁም ወስትሉ አልሰማሁም ይላል ተኝቷል ማለት ነው። ለምንድን ነው ምግብ እንብያለኝና እንቅልፍ እንብያለኝን የምንወደው? ምስጋና ቢስ ስለሆነ ማመስገን አለብን ወገኖቼ። የሚመሰገነው ስለ ብዙ ነገር ነው። እጃችሁን ዘርግታችሁ ስታጥፉ ምስጋና ይገባል። ደርቆ ይቀራል። ወደ መታጠቢያ ቤት ስትሄዱ በጣም እግዚአብሔር ይመሰገናል ወገኖቼ። አልጋቸው ላይ ሁሉን የሚሆኑ ሰዎች አሉ። ሰው እጅ የወደቁ ሰዎች አሉ። የበላነው ስለ ተስማማን ማመስገን አለብን። ብዙ የምናመሰግንበት ነገር አለ። ህይወታችንን ግን በምሬት አምረነዋል። ምስጋና ቢስ ስንሆን መንፈስ ቅዱስ ይወቅሰናል። ከቤታችሁ ስለወጣችሁ ብቻ አመስግኑ። ስራ ላይ ኖር ይችላል። ካልጋው ከወረደ 20 አመት የሞላው በሽተኛ አለ። አመስግኑ ወገኖቼ። እጆቻችሁ ስለሚታዘዟችሁ፣ እግራችሁ ስለሚታዘዛችሁ አመስግኑ። አራስ ልጆች አይነ ስውር የሆኑ ታገኛላችሁ። ይችን ዓለም ለአንድ ቀን እንኳ ማየት ያልታደሉ አመስግኑ። እያንዳንዱ የሰውነት ክፍሎቻችን የምስጋና ርዕስ ናቸው። እያንዳንዱ መልክዓ መልክ የምንለው ኮሱ ነው። ከራስ ፀጉር እስከ እግር ጥፍር ድረስ ማመስገኛ ነው። አዎ በፀጉሬ ቁጥር መጠን ለአንተ ምስጋና ይሁን ይላል። በፀጉራችን ቁጥር ልክ ለእግዚአብሔር ምስጋና ማቅረብ አለብን። መንፈስ ቅዱስ የሚወቅሰን አሁንም ትእዛዙን ስንተላለፍ ነው። ቃሉን ስንተላለፍ፣ ትእዛዙን ስንተላለፍ መንገድ ስተሃል እያለ መንፈስ ቅዱስ ይወቅሰናል። አራተኛ ጌታን ስንክድ፣ ጴጥሮስን ታስታውሳላችሁ። በአፉ ነው የካደው፣ በልቡ እኮ አልካደም። በአፉ ጌታን ሲክድ መንፈስ ቅዱስ ወቀሰው፣ ለንስሐ በቃው። እኔ እኮ በልቤ አምናለሁ በአፌ ነው እንጂ የካድኩት ማለት አይቻልም። በልባችን የምናምነው በአፋችን የምንመሰክርለት ጌታ ነው። አምስተኛ ስናስመስል መንፈስ ቅዱስ ይወቅሰናል። ይህን በገላትያ 2 ቁጥር 11 ላይ ጴጥሮስን በኋላ የመጣው ጳውሎስ ገሰጸው። ጴጥሮስ ከአሕዛብ ጋር እየበላ ነበረ። አይሁዳውያን ሲመጡ ተሰወረ። እግዚአብሔር ባላፈረባቸው ማፈር የለብንም። ስድስተኛ በጸሎት ስንደክም መንፈስ ቅዱስ ይወቅሰናል። መውቀስ ብቻ አይደለም፣ ያግዘናል። በሮሜ 8 ቁጥር 26 ላይ መንፈስ ድካማችንን ያግዛል ይላል። ምን አይነት ድካም? ያለ መጸለይ ድካማችንን። በመከራ በፈተና ውስጥ ስንሆን እንደነዝዛለን፣ ለመጸለይም አቅም እናጣለን። ያን ጊዜ መንፈስ ቅዱስ ድካማችንን ያግዛል። ሰባተኛ ስለ አለማመን በዮሐንስ 16 ቁጥር 8 ባነበብነው ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። ትልቁ ኃጢአት በክርስቶስ አለማመን ነው። ትልቁ ኃጢአት የኃጢአት አውራው በክርስቶስ አለማመን ነው። በአዳኝነቱ አለማመን ነው። በደሙ ዋጋ አለማመን ነው። በስሙ አለማመን ነው። ስለ ጽድቅም ወደ አብ ስለሚሄድ ወደ አብ መሄዱ እርግጥ ነው። ጽድቅ ማለት እውነት ነው። ደቀ መዛሙርቱ ከዚህ በኋላ በዓይናቸው እያዩ ሳይሆን
በእምነት እያዩ ያመልኩታል። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሰይጣን ተፈርዶበታል። ዛሬም ግን ሰይጣን የበላይ ነው ብለው የሚያምኑ ሰዎች አሉ። ከፈሪሃ እግዚአብሔር ወደ ፈሪሃ ሰይጣን የተሸጋገሩ ሰዎች አሉ። መንፈስ ቅዱስ ይወቅሳቸዋል። እኔ እኮ ነኝ ትልቁ ይላል። ጠላትህ አይደለም፣ እኔ ነኝ የዓለሙ ገዢ፣ ሰይጣን አይደለም። መንፈስ ቅዱስ ይወቅሳል። እኔ የሚፈውሱም የሚያጠምቁም ሰዎች ነገረ መለኮት ቢማሩ ምን አለ? ሴት ዛር ነው የያዘው ይላሉ። ሰይጣን ጾታ አለው ወይ? ሴት አይነ ጥላለችበት ይላሉ። ራሱ አገሩ እኮ ገና ያልተሰራ ሀገር ነው። አይነ ጥላ ነው ራሱ እኮ ወገኖች። ምንድን ነው ሲባል አይሳካለትም እየሄደ። አዎ ለማስተማርም ለመጸለይም ለመፈወስም ነገረ መለኮት መማር ያስፈልጋል። አለበዚያ መሳቂያ ነው የምንሆነው። እንስታለን፣ እናስታለን። ስምንተኛ ክርስቶስን ስለ ማክበር መንፈስ ቅዱስ ይወቅሰናል። አላከበራችሁትም ይለናል። ዘጠነኛ ቅድም የገለጽነው ነው። ጠላትን ስለ መፍራት ይወቅሰናል። የሚፈራ እግዚአብሔር ብቻ ነው። ሰይጣንን እንጠነቀቀዋለን እንጂ አንፈራው። የሚያስፈራን የሰራዊት አምላክ እግዚአብሔር ነው። ወቀሳው በተለያየ መንገድ ይመጣል። የመንፈስ ቅዱስ አንደኛ በሰዎች ይወቅሰናል። በመምህራን፣ በደጋጎች፣ በሕፃናት፣ በማንጠብቃቸው በለዓምን በአህያ ወቅሶታል። መንፈስ ቅዱስ በሰዎች ይወቅሳል። ሁለተኛ መንፈስ ቅዱስ በህሊና ይወቅሳል። በህሊናችን ድምፁን እያሰማ ይወቅሰናል። የሚገርም ነው ወገኖቼ። እግዚአብሔር ለሚሊዮን ሰው እየተናገረ ግን ለእያንዳንዱ ሰው በግሉ ይናገራል። እሱ የሚያጋልጥ አምላክ አይደለም፣ የሚገልጥ አምላክ ነው። ሸፍኖ የሚሰራ አምላክ ነው። በር ዘግቶ የሚሰራ አምላክ ነው። ልጆቻችሁን ስትቀጡ እንኳ በር ዘግታችሁ ነው። ልብስ ስትለውጡ እንኳ በር ዘግታችሁ ነው። ስትዋቡ እንኳ በር ዘግታችሁ ነው። መንፈስ ቅዱስ ጋርዶ የሚሰራ ነው። ምክንያቱም የሚሰራ ነገር ካልተጋረደ ለሚያልፈው ሁሉ ምን ሊፈጠር ይችላል? አደጋ ሊያመጣ ይችላል። ሰዎች የተሰራ ነገራችንን ነው ማየት ያለባቸው። ያልተሰራ ነገራችንን የሚያይ እግዚአብሔር ብቻ ነው። ሊቀበሉን አይችሉም። ተስተካክለንም ተጠንቅቀንም አልተቀበሉ ነው። እንዳይቀየሙ እንዳያዝኑ ብለን ኖረንም አልተቀበሉ ነው። መንፈስ ቅዱስ በህሊና ይወቅሳል። ሶስተኛ በቃለ እግዚአብሔር ይወቅሳል። መንፈስ ቅዱስ በቃሉ ይናገራል። ቃሉም በመንፈስ ቅዱስ ይሰራል። የእግዚአብሔር ቃል ሁል ጊዜ የመንፈስ ቅዱስን ድምፅ የምንሰማበት ነው። በመስማታችሁ ብቻ ትባረካላችሁ። አይሁዳውያን አንዱ ምርጥነታቸው ምን ነበር መሰላችሁ? የእግዚአብሔርን ቃል በምኩራብ ተገኝተው ሲነበብ ብቻ ሰምተው ይመለሳሉ። በማንበብ ብቻ በረከት አለ። በመተርጎም ደግሞ ሌላ በረከት ደግሞ አለ። የእግዚአብሔር ቃል ሲነበብ ብቻ፣ በማንበብ ብቻ፣ በመስማት ብቻ ይባርካል። ሁል ጊዜ ቃሉን ስሙ። ጠዋትና ማታ የእግዚአብሔር ቃል በግድ ያስፈልጋችኋል። እንዴት ቀኑን ትጀምሩታላችሁ? እንዴት ነው በሰላም የምትተኙት? የእግዚአብሔር ቃል የማያቋረጥ ኪኒን ነው። የመዋያውም ኪኒን እሱ ነው። የእንቅልፉም ኪኒን እሱ ነው። የምንማረው ምንድን ነው? ባለፉት ጊዜያቶች ይህንን ትምህርት በስድስት ሳምንታት ለማየት ሞክረናል። ሶስት ነገር እናያለን፣ እንማራለን። የመጀመሪያው የመንፈስ ቅዱስ ወቀሳ ይመልሳል። መንፈስ ቅዱስ በፍቅር የሚያስተምር ስለሆነ የመንፈስ ቅዱስ ወቀሳ
እልህኛ አያደርግም። ካነጋገር ጉርለት ትክክል ብንናገርም አንዳንድ ሰዎችን እልህኛ እናደርጋቸዋለን። መንፈስ ቅዱስ ግን በፍቅር ለጥቅማችን ስለሚናገር እልህኛ አያደርገንም። ስለዚህ የመንፈስ ቅዱስ ወቀሳ ይመልሳል። ወገኖች፣ የሰው ክብር ማለት ደግ መንገዱን መጨረሱ፣ ክፉ መንገዱን ማቋረጡ ነው። ደግ መንገድ ካልጨረሱት ይጎዳል፣ መልክ ክፉ መንገድ ደግሞ ሲጨርሱት ይጎዳል። ካፈርኩ አይመልሰኝ የክርስቲያን ቋንቋ አይደለም፣ የሰውም ቋንቋ አይደለም። የሰው ልጅ ማለት ሁል ጊዜ ለመታረም የሚኖር ነው። ይህ ሀሳብ ምነው በገባን? ስንቱ ቤት እንደው በተረጋጋልን። ምነው ይህ ሀሳብ በገባን? መሪዎቻችን፣ የሚመራው ህዝብ ሁሉ ምነው በተረጋጋልን? ካፈርኩ አይመልሰኝ አገር እያፈረሰ፣ ትዳር እያፈረሰ፣ ወዳጅነት እያፈረሰ፣ በአመት የገነባነውን በዕለት እያፈረስነው ነው። ሁለተኛ የምንማረው ህብረትን ቀጣይ ለማድረግ ነው። ህብረታችን ቀጣይ የሚሆነው የመንፈስ ቅዱስን ወቀሳ እየሰማን እየተስተካከልን ይቅርታ እየጠየቅን ታገሱኝ፣ ጊዜ ስጡኝ እያልን ነው። ዛሬ ለውጠዋለሁ፣ ዛሬ አሻሽለዋለሁ ልንል እንችላለን፣ ላናደርገው እንችላለን። ጊዜ ስጡኝ፣ ጥፋቱ ገብቶኛል፣ እስክለወጥ ድረስ ታገሱኝ ብሎ ለመማፀን ይህን ትምህርት መማር አስፈልጎናል። ሶስተኛ የበደልናቸውን እንድንክስ ነው። እድሜ የሚሰጠን ለመካሻም ነው። የበደልናቸው የጎዳናቸው በህይወት ካሉልን እድለኞች ነን፣ ለመካስ እንችላለን። ንስሐ ማለት የበደሉትን ነገር ይቅርታ መጠየቅ፣ የወሰዱትን ነገር መመለስ ነው። የመካሻ እድሜ እግዚአብሔር ይሰጣል። የመካሻ እድሜያችንን ግን መጠቀም አለብን። ስለዚህ የበደልናቸውን እንድንክስ ይህ ትምህርት ይነግረናል። በእውነት በፍቅር በርኅራኄ በመሸፈን የሚወቅሰን የሚሰራን እግዚአብሔር መንፈስ ቅዱስ ብሩክ ቅዱስ ይሁን። በእነዚህ ጊዜያቶች ሁሉ ደግሞ እንደዚህ እንድንማር ስላገዘን ምስጋና ለእግዚአብሔር ይሁን። አቤቱ ጌታችን እናመሰግንሃለን። አንተ የጥንት አምባ መጠጊያችን ከፍ ከፍ እናደርግሃለን። ከመንፈስ ወዴት እንሄዳለን? መሸሻችን እሱ ነው። ሲርበን ጥጋባችን፣ ሲጠማን እርካታችን፣ ሲበርደን ልብሳችን ቅዱስ መንፈስህ ነው የሚያጽናናን የሚያረጋጋን። ጠላት የሚዘራብንን ሁከት ሁሉ ደግሞ የሚገስጽልን፣ ማዕበልን ቀዝፎ የሚያሻግረን ቅዱስ መንፈስህ ብሩክ መንፈስህ ነው። መንፈስህ ከቤተ ክርስቲያን ጋር መንፈስህ ከሁላችን ጋር እንዲኖር ስለፈቀድክ እናመሰግንሃለን። እንደ ቸርነትህ ዘመናችንን ሁሉ በስምህ ባርክልን። መውጣት መግባታችን፣ መኖር ማቀዳችን ሁሉ በአንተ የተባረከ ይሁን። ሁል ጊዜ ፍርሃታችን አንተ ብቻ ሁንልን። የምድር ዘመናችንን ከአንተ ጋር በመንፈስ ምክር እንፈጽመው ዘንድ ጸጋህን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።